የተከበራችሁ አባቶች ካህናት የሁላችሁን ቡራኬ ትደረሰኝ ክቡራን የመንበረ ፓትርያርክ ጠቅላይ ጽህፈት ቤት የየመምሪያ ሐላፊዎች በዚህ ለት ይህንን ጉባኤ ለመሳተፍ በመከክር በውይይት መድረኩ ላይ ያላችሁን አስተዋጽኦም ለማበረከት በዚህ የተሰበሰባችሁ ሁላችሁም በእግዚአብሔር ስም እንደምን አደራችሁ አሜን በቸርነቱ ጠብቆ ለዛሬ ያደረሰን አምላካችን ልል እግዚአብሔር ስሙ ለዘላ ዓለም የተመሰገነ ይሁን ያው ሁላቸውም እንደምታውቁት ማህበራዊ ሚዲያ የዘመናዊው አለም አንድ ጉልበት ነው ያ ጉልበት እንግዲህ ወቅቱ አጠንክሮት አፈርጥሞት አሁን ያለበት ደረጃ ላይ አድርሶታል በዚህ መጠን ጉልበት ይዞ የተከሰተውን ነገር ደግሞ መጠቀም የቤተ ክርስቲያን ልማድ ስለሆነ ሐዋርያው ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 9 ቁጥር 22 ላይ የጻፈውን መልእክቱን እንደ መግቢያ እናነባለን ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ በሁሉ ዘንድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆንኩ ብሎ ይናገራል ያ ሁላችሁም እንደምታውቁት ቅዱስ ጳውሎስ በጣም ብዙ ፐርሶናሊቲ ያለው መንፈሳዊ አባት ነው ክርስቲያን ነው በዘር ደረጃ አይሁዳዊ ማንነትም አለው ግሪካዊ ማንነትም አለው ሮማዊ ማንነትም አለው እነዚህን ሶስቱንም ማንነቶቹን በህይወቱ ተጠቅሞባቸዋል በአይሁዳዊነቱም የተጠቀመባቸው ጊዜያዎች አሉ በሮማዊነቱም ከሞት ያመለጠባቸው ጊዜያት አሉ በግሪካዊነቱም በአሪዮስፋጎስ እድል አግኝቶ መንፈሳዊ መልእክቱን ለማስተላለፍ የተጠቀመባቸው ጊዜያት አሉ እንደዚሁም በመንፈሳዊ ማንነቱም ክርስቲያን ነው ማስተማር የሚፈልገው የክርስቶስን ወንጌል ነው ማሰራጨት የሚፈልገው የክርስቶስን እውነት የወንጌልን እውነት ነው ነገር ግን ይሄንን በሚጠቀምበት ጊዜ ፈሪሳዊ ማንነቱንም በራሱ መንገድ ይጠቀምበት ነበረ ሰዎችን ሲከርስ ሲገርዝ በዚያ ሰዓት በመደበኛ ህግ ግዝረት አስፈላጊ ባይሆንም የተወሰኑ ደቀ መዛሙርቱን ግን ሌሎች እንዳይሰናከሉ ለማድረግ አደባባይ ላይ ገዝሮ አስከትሎ ይዟቸው ይሄድ ነበረ። በአንድ ወቅት ወደ አንድ ከተማ ሲገባም እንደዚሁ ለማይታወቅ አምላክ ተብሎ የተጻፈ ጽሁፍ ስላየ ወደ ግሪካውያን ፈላስፎች የመከራከሪያ መድረክ ሲወጣ ይህንን የእነሱን የግሪካውያኑን የኢአማንያኑን ቃል መነሻ አድርጎ ነበረ ወንጌል ማስተማር የጀመረው ከተማችሁ ውስጥ ስገባ እንደዚህ የሚል ጽሁፍ ተጽፎ አይቻለሁ ሳይው በጣም ደሳለኝ በጣም ደሳለኛል እርሱ የሚያመልከው አምላክ የእስራኤል አምላክ በስጋ የተወለደው እግዚአብሔር ልጅ ኢየሱስ ክርስቶስ ነው ነገር ግን እነዚህ ሰዎች የማይታወቅ አምላክ ብለው ሲጽፉ አይምሯቸው ላይ የሳሉት ይህንን አይደለም ነገር ግን ምን አላቸው ዋናው ነገር በአምላክ ማመናችሁ ደስ አሰኝቶኛል ይህንን እናንተ የማይታወቅ ያላችሁትን ደግሞ እስኪልግለጥላችሁ አለና ከቀድሞ ጀምሮ ስለ ኢየሱስ ክርስቶስ የተነገረውን ትንቢት ኢየሱስ ክርስቶስ በዚያ ትንቢት መሰረት እንደተወለደ ከተወለደም በኋላ በምድር ላይ ስላደረገው የማዳን ስራ አሁን ደግሞ በሰማይ ስላለው ክብር ገለጠና ይህንን እውነት መሰከረላቸው የተወሰኑት ሰዎች ልባቸው ተከፈለ በዚያ ሰዓት ተመልከቱ እንደነዚህ ሰዎች የመሆን እድሉን በፍጹም ሊያበላሸው አልፈለገም ስለዚህ እነዚህን ሁሉ በዘር ማንነት የነበረውን ፐርሶናሊቲ በአማኝነት የነበረውን እድል የተጠቀመባቸው የክርስቶስን ወንጌል ለዓለም ሁሉ ለመስበክ ነው ስለዚህ ቤተ ክርስቲያን የእርሱን ፈለግ በመከተል ሰናየ መልእክት ብላ ሁል ጊዜ የምትጠራው ብርሃነ ዓለም ብላ ሁል ጊዜ የምትጠራው ትልቅ ሐዋርያ ስለሆነ የእርሱን ፈለግ በመከተል ማናቸውም ደካሞች ናቸው ብለን የምንጠራቸው የምንበይናቸው ሰዎች የፈጠሯቸውን ዘዴዎች ሁሉ ለወንጌል አገልግሎት ለመጠቀም ወደ ኋላ አትልም ስለዚህ ማህበራዊ ሚዲያ በዚህ አይነት መንገድ ሰዎች ለራሳቸው መንገድ የግንኙነት ጣቢያ አድርገው የፈጠሩት ተግባር የስራ መስክ ቢሆንም ቤተ ግን ይህንን ሚዲያ በምትፈልገው መንገድ ትጠቀምበታለች ያሁላችሁም ሁላችሁም እንደምታውቁት ማህበራዊ ሚዲያ ልክ እንደ ስሙ ማህበራዊ ለመሆን የታሰበ ነው አማኙንም የአማኒውንም ፈረንጁንም ጥቁሩንም በምስራቅ በምዕራብ በሰሜን በደቡብ ያለውንም አንድ ላይ አድርጎ አንድ አይነት ነገር እንዲነጋገር ስለ አንድ ጉዳይ እንዲወያይ ስለ አንድ ሀሳብ እንዲያንሸራሽር አብሮ ሻይ እንዲጠጣ አብሮ እንዲጫወት ቋንቋውን አንድ ያንዱን አንዱ እንዲማር የተፈጠረ ነገር ነው ስለዚህ ይህንን የተፈጠረውን ነገር ቤተክርስቲያን የራሷን አላማ ተልእኮዋን ተግባራዊ ለማድረግ ወንጌልን ለማስፋፋት ትጠቀምበታለች ያው ሁላቸውም እንደምታውቁት በአለም ላይ ይህ ማዕበራዊ ሚዲያ በጣም ከፍተኛ ቁጥር ያላቸውን ሰዎች ያካተተ ስለሆነ አንዳንዶች እንደውም እንደ ሪሊጂየስ ከልት ነው የሚቆጥሩት ሰዎች በጣም ልባቸውን ለርሱ ከመስጠታቸው የተነሳ ማህበራዊ ሚዲያ ላይ አሳሰባቸውን አይምሮአቸውን ጊዜያቸውን እስቲክ አድርጎ ከሱ ጋር ተጣብቀው ከመኖራቸው የተነሳ ልክ እንደ አዲስ ከልት እንደ ሃይማኖት እስከ መቆጠር ድረስ ደርሷል ብለው ይላሉ ስለዚህ በዚህ መጠን የተበየነን ነገር ለቤተ ክርስቲያን አገልግሎት ማዋል በጣም ከፍተኛ ጥቅም ይኖረዋል ተብሎ ይታመናል ያሁን ላችሁም እንደምታውቁት አለም ላይ አንደኛ አለም ብሎ ራሱን በበየነው አካባቢ ላይ 90 ፐርሰንት የሚኖሩት የሚሆኑት ሰዎች የኢንተርኔት እድል አላቸው እኛ ሀገር ደግሞ በ2022 ኢትዮ ቴሌኮም ባወጣው እንግዲህ ሁለት ዓመት ነው 2022 አንድ ዓመት የጨመረ ነገር ሊኖር ይችላል በዚህ ሪፖርት መሰረት ከኢትዮጵያ ህዝብ 34 ሚሊዮን የሚሆነው 34 ሚሊየን የኢንተርኔት ላይን ለሰዎች ሰጥቻለሁ ብሎ ሪፖርት አውጥቷል 34 ሚሊየን ላይን ከተሰጠ በአንድ ላይን ስንት ሰው ይጠቀማል ብለን እናስብ በቀላሉ በትንሹ 30 በመቶ የሚሆነው ህዝባችን የኢንተርኔት የመጠቀም እድላለው ማለት ነው ስለዚህ እንግዲህ እዚህ ካለነው ኦርቶዶክሳውያን የቤተ ክርስቲያን ልጆች 30 ፐርሰንት የምንሆነው የኢንተርኔት እድል ካለን ውጭ ሀገር ከሚኖረው ማህበረሰባችን ደግሞ ከአስሩ ዘጠኙ የኢንተርኔት እድል ካላቸው ማህበራዊ ሚዲያ ላይ ተሳታፊነታቸው ከፍተኛ ስለሚሆን ማንኛውም እድል በማህበራዊ ሚዲያ የሚመጣ እድል ቤተ ክርስቲያን ሊያመልጣት እንደማይገባ በማህበራዊ ሚዲያ ምክንያት የሚመጡ ጉዳቶች ደግሞ የቤተ ክርስቲያንን አስተዳደራዊ መዋቅር የስርአተ አምልኮ ሂደት እንዳያደነቃቅፉ ችግር እንዳይፈጥሩ ጥንቃቄ ወስደን እዛ ላይ መንቀሳቀስ እንዳለብን የሚያስረዳ ነው ማለት ነው ይሄ ከፍተኛ ቁጥር ነው ስለዚህ በአለም የኦርቶዶክሳውያን አስተሳሰብ ማህበራዊ ሚዲያ በጣም ራሱን የቻለ ቦታ አለው ሁላችሁም እንደምታውቁት ማህበራዊ ሚዲያዎች በአለም ላይ ያላቸው ጉልበት እየጨመረ ስለመጣ አለማዊው አስተሳሰብ የቤተ ክርስቲያንን አስተዳደራዊ ህልውና አደጋ ውስጥ ከመጨመሩ በፊት በዚያ በኩል የሚመጡ ውጊያዎችን ለመከላከል ኦርቶዶክሳዊያን ሚዲያዎች ከፍተኛ ርብርብ ማድረግ ይጠበቅባቸዋል ይሄ እንግዲህ ወርልድ ዋይድ ያለውን ነገር ነው የምነግራችሁ አሁን ዓለምን በሚመራው የምዕራቡ አስተሳሰብ ኦርቶዶክሳውያን ለዓለም አስተሳሰብ እንቅፋቶች ናቸው ተብሎ ነው የሚታመነው ስለዚህ እንቅፋቶች ከሆኑ ደግሞ እነዚያን እንቅፋቶች ለማስወገድ እንቅፋት ሆነውብኛል ብሎ የበየነው ክፍል ከፍተኛ ጥረት ያደርጋል ማለት ነው እንደምታውቁት ብዙውን የዓለምን ኢኮኖሚ የሚያንቀሳቅሰው ምዕራብ ተብሎ የሚጠራው የአስተሳሰብ ዓለም ወይም ራሱን አንደኛ አለም ብሎ የበየነው ክፍል ስለሆነ ኦርቶዶክሳውያን በዚህ ከፍተኛ ጥንቃቄ ማድረግ ይኖርብናል ማለት ነው ይህንንም ለዚህም ማስረጃ የሚሆነን አለም ላይ አሁን ያሉ ነባራዊ ሁኔታዎችን ካየን ይህ አስተሳሰብ የመጀመሪያው አለም አስተሳሰብ ያላቸው ክፍሎች ኦርቶዶክሳውያን የሚኖሩባቸውን አካባቢዎች በጣም እያዋከቡ ነው የሚኖሩት አለም ላይ አሁን ካሉት ከፍተኛ ችግሮች መካከል ራሻ ሶሪያ እና እዚህ የአፍሪካ ቀንድ ተብሎ የሚጠራው እኛና ኤሪትሪያ ያለንበት አካባቢ በጣም ተጠቃሽ ነው እነዚህን አካባቢዎች ምንድናቸው ብለን የምናስብ ከሆኑ ደግሞ ሁሉም ኦርቶዶክሳውያን ማንነት በከፍተኛ ሁኔታ ያላቸው አካባቢዎች ናቸው ስለዚህ ይህ የኦርቶዶክስ አስተሳሰብ በምዕራቡ አስተሳሰብ በጣም ከፍተኛ የጠላትነት ፍረጃ ውስጥ የገባ ስለሆነ ያንን አስበን ልንንቀሳቀስ ይገባናል ለዚህ ማስረጃ የሚሆነን ምንድን ነው የዛሬ ዓመት አካባቢ የቨርጂኒያ ሴናተር የዩክሬን ራሻ ጦርነትን አስመልክቶ ለተጠየቀው ጥያቄ ማብራሪያ ሲሰጥ አንድ ነገር ፐርፖ ተናግሯል ምንድና ያለው ራሻ ይሄንን ሁሉ ችግር የምትፈጥርብን የኦርቶዶክስ ሀገር ስለሆነች ነው ስለዚህ ኦርቶዶክስ የሚባለውን አስተሳሰብ ማጥፋት ካልቻልን እኛ በአንደኛው ዓለም ላይ ያለን ወይም ደግሞ ምዕራብ በሚለው የአስተሳሰብ አለም ላይ ያለን ክፍሎች ነፃ ሆነን ልንኖር የምንፈልገውን እየሰራን ልንኖር አንችልም ብሎ ነበረ ያለው ልክ ይህንን ከተናገረ በኋላ ነው የራሻው ፓትሪያርክ በጣም ጠንካራ አቋም ይዘው ይሄዱት ዩክሬን አሁን እየተፈጠረ ያለውን ነገር ካያችሁ ብዙ ነገሮች ትለውጠዋል ገናን ከኛ ጋር አይደለም የሚያከብሩት በእኛ አይነት መንገድ እንደ ቀድሞ በኦርቶዶክስ መስመር አይደለም የሚያከብሩት ፋሲካን ከኛ ጋር አይደለም የሚያከብሩት የእኛን የኦርቶዶክስ የሚለውን ነገር ትተው ምዕራባውያኑ ወደ ተቀበሉት መንገድ ላይ እየገቡ ናቸው ይሄ ማለት ምንድነው ኦርቶዶክስ በምዕራቡ አለማስተሳሰብ ከፍተኛ ጥቃት ላይ እንዳለች ማሰብ አለብን ይሄ የጥቃት አንዱ የውጊያ መስመር የሚሆነው ደግሞ ማህበራዊ ሚዲያ ነው ስለዚህ ይህ ወቅት ምእመናን ከማህበራዊ ሚዲያ ጋር ጠንካራ ትስስር የፈጠሩበት በመሆኑ ቤተክርስቲያን ማህበራዊ ሚዲያውን ተጠቅማ አዎንታዊ በሆነ መንገድ መልእክቷን ማስተላለፍ ይገባታል ማለት ነው እንደዚህ አይነት ውጊያዎች እየተዘጋጁ እንደሆኑ በማወቅ እራሳችንን ማዘጋጀት ይኖርብናል ከማህበራዊ ሚዲያው አስቀድሞ ያው ራሱን የቻለ መደበኛ የብዙሃን መገናኛ ሚዲያ እንደነበረ ታውቃላችሁ በአለም ደረጃ ቤተ ክርስቲያን እነዚህንም ስትጠቀም ነበረ አሁን ወደ ማህበራዊ ሚዲያው የምትመጣውም ከነዚህ በመነሳት ነው በአለም ደረጃ ማንኛውም የክርስትና ዘመን የቅዱሳንን ንግግሮች በፊደልና በስዕል በካታኮምብ እየጻፈች ነው ቤተ ክርስቲያን ስራዋን የጀመረችው የጀመረችው ከዚያ በኋላ እድገት እንደገና ሲመጣ በቅጠሎች ላይ ፓፒረስ ላይ በፓርችመንቶች ላይ በብራና ላይ ወንጌላትን እየጻፈች የቅዱሳን ሰዎችን ታሪክ እየጻፈች ገድላትን ድርሳናትን የተለያዩ መንፈሳዊ መልእክቶች ያሏቸውን የጸሎት መጽሐፍትን እየጻፈች በማህበራዊ ሚዲያ ከመምጣቱ አስቀድሞ በመደበኛው ሚዲያ ስታስተላልፍ ቆይታለች የወረቀት ህትመት ሲጀምርም በአለም ላይ ሁላችሁም እንደምታውቁት በጣም ግንባር ቀደሙ መጽሐፍ ቅዱስ ነው ብዙ ጊዜ በህትመት ደረጃ ይመጡ የነበሩት የመጽሐፍ ቅዱስ የተወሰኑ ፖርሽኖች ናቸው አቅም ያለው ሰፊ ምዕራፎች ያሏቸውን አቅም የሌላቸው አሳታሚዎች ደግሞ ትንንሽ ምዕራፎች ያሏቸውን የመጽሐፍ ቅዱስ ክፍሎች እያሳተሙ ነበረ ያሰራጩ የነበረ የሬዲዮ አገልግሎትም ሲመጣ በመገናኛ ብዙሃን መጠቀሚያነት አብያተ ክርስቲያናት ለዚህ ግንባር ቀደሞች ነበሩ በኢትዮጵያ ቤተ ክርስቲያንም ከዚህ የተለየ ነገር አይደለም ጥንታውያን አባቶቻችን የህትመት ስራዎች ላይ ቅዱሳት መጽሐፍት ላይ በጣም ጠንካራ አቋም ነበራቸው ብዙ የብራና ጽሁፎች አሉን በዘመናት የተለያየ ታሪክ ያላቸው በኢትዮጵያዊነት የሚታወቁ ቅድመ ክርስቶስም የነበሩ በሀዲስ ኪዳንም እንደዚሁ ከመጀመሪያው በጽሁፍ ደረጃ የተቀመጠው ከስድስተኛው መቶ ክፍለ ዘመን ጀምሮ የተጻፉ የተጠረዙ በትክክል ስዕል ያላቸው ሀረግ ያላቸው ጽሁፎቻቸው በአገባቡ የሚታወቁ ብራናዎች አሉን ልክ እንደዚሁ በይሁዲት ዘመን ቢጠፋም የኢትዮጵያ ቤተ ክርስቲያን ወርቃማ ዘመን በሚባለው በሚጠራው ከ11ኛው መቶ ክፍለ ዘመን ጀምሮ ባሉትም እንደዚሁ 15ኛው መቶ ክፍለ ዘመንም ልክ እንደዚሁ በብራና ስታሰራጭ ነበረ የሬዲዮ ስርጭትን በተመለከተ ቤተ ክርስቲያን በጣም ጠንካራ ተሳታፊ ነበረች ስለ ወንጌል የሬዲዮ ፕሮግራም ሁላችሁም ታውቃላችሁ የህትመትና የጋዜጦች የመጽሔቶች ህትመትንም በተመለከተ ቤተ ክርስቲያን ግንባር ነች። ወደ ቴሌቪዥን ስንመጣም ምንም እንኳ እድሜያቸው አጭር ቢሆንም አጭር ቢሆንም ጠንካራ እንቅስቃሴ ታደርጋለች አሁን ኢትዮጵያ ውስጥ ካለን ወይም ደግሞ በአለም ላይ ካለን የምእመናን ቁጥር አንጻር ያሉን ቴሌቪዥኖች በጣም ቁጥራቸው እዚህ ግባ ነው የሚባለው እዚህ ግባ ባይባልም ነገር ግን አገልግሎቱ ላይ ጠንካራ ተሳታፊ ነች ማለት እንችላለን አሁን እነዚህን መደበኛ ሚዲያዎች ስትጠቀም የቆየችው ቤተክርስቲያናችን ቅድም ባልኳችሁ መንገድ ይህንን ማህበራዊ ሚዲያ ትፈልገዋለች ሲባል አዎ ትፈልገዋለች ምክንያቱ ምንድነው? ነው ቅድም እንደተባለው የወንጌል አገልግሎትን መልእክቶቿን መንፈሳዊያን አስተምህሮ ለምእመናን ለካህናት የእርሷን ትምህርት ማወቅ ለሚፈልጉ ከቤተክርስቲያን ውጪ ለሆኑ ሰዎችም በዚህ አይነት መንገድ ማስተላለፍ ቀላል እስከሆነ ድረስ ቤተክርስቲያን ይህንን መስክ በደም ትፈልገዋለች ቤተክርስቲያን እንደ ተቋም አገልጋዮች ደግሞ እንደ እንደ ጠንካራ አገልጋይ ማህበራዊ ሚዲያን በመጠቀም መንፈሳዊ ሴቶችን ለምእመናን ማቅረብ በማህበራዊ ሚዲያ ምክንያት በቤተክርስቲያን የወንጌል አገልግሎት ላይ የሚፈጠሩ እንቅፋቶችን መከላከል ሁላችንም ይገባናል ማለት ነው አሁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ወክለን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆችንን ብለን ማህበራዊ ሚዲያ ላይ የምንሰማራ ሰዎች የመጀመሪያው ዓላማችን አንደኛ የቤተክርስቲያንን አስተምህሮ ለምእመናን ወይም ደግሞ የቤተክርስቲያኒቱን አስተምህሮ ማወቅ ለሚፈልጉ ክፍሎች ማስተላለፍ ላይ ብቻ ማተኮር ይኖርብናል ማለት ነው በሁለተኛ ደረጃ ደግሞ ቤተክርስቲያን ላይ የሚነሱ የተለያዩ ጥያቄዎችን ወይም ደግሞ በቅድም እንዳልኳችሁ ከትልቅ እስከ ትንሽ ደረጃ የተቀመጡ ሰዎች የሚያነሷቸውን የነቀፌታ ንግግሮች አሉታዊ መልእክቶች በመቃወም ለነዛ ምላሽ በመስጠት ቤተክርስቲያንን ዲፌንድ በማድረግ እነዚህ ማህበራዊ ሚዲያዎች ላይ መሰማራት ስለሚገባን ቤተክርስቲያን በእርግጥም እነዚህን ማህበራዊ ሚዲያዎችን ትፈልጋቸዋለች ሚዲያ በቤተ ክርስቲያን ምእመናን የመረጃ ምንጭነትና የትምህርት ሃይማኖት መማሪያ መንገድነት ላይ ያለውን ቦታ ለማወቅ አንድ ጥናት አድርግ ያለው አጭር ጥናት ነው የሚገርማችሁ እንግዲህ ሚዲያ በዚህ መጠን ማህበራዊ ሚዲያ በዚህ መጠን ለቤተ ክርስቲያን ያስፈልጋል ካልን ያስፈልጋል ካልን ይህንን ሚዲያ ሰዎች በምን አይነት መንገድ ነው የሚከተሉት የሚለውንም ማወቅ ነበረብን ስለዚህ ለአስር ሰዎች የተለያዩ ጥያቄዎች ቀርበው ነበረ የመጀመሪያው ጥያቄ ምን የሚል ነው ቤተ ክርስቲያንን የተመለከቱ መረጃዎችን ከየት ነው የምታገኙት የሚል ጥያቄ ቀርቦ ነበረ ከነዚህ መካከል ከአስሩ ሰዎች መካከል ሰባቱ ከማህበራዊ ሚዲያ እንደሚያገኙ ነው የጠቀሱልን ከየት ነው የምታገኙት ሲባሉ ቤተ የተመለከቱ መረጃዎች ከየት ነው የምታገኙት ከማህበራዊ ሚዲያ ከፌስቡክ ወይ ከቴሌግራም ወይ ከቲክቶክ ወይ ከዩትዩብ ብለው ነው የመለሱልን ሶስቱ ከዩቲሲ እና ማህበረ ቅዱሳን ቴሌቪዥን የሚል ምላሽ ሰጥተዋል እንግዲህ ቤተ ክርስቲያንን የተመለከቱ መረጃዎች ሰዎች ከየት ነው የምታገኙት ተብለው አስሩ ሰዎች ቤተ ክርስቲያን ከቅዳሴ ሲወጡ ነው ሁሉም የተጠየቁት እነዚህ እንን ካሉ ፐርሰንት የሚሆኑ ሰዎች ቤተ ክርስቲያንን የተመለከቱ መረጃዎች ከማህበራዊ ሚዲያዎች ነው የሚያገኙት ማለት ነው 30%ቱን የሚያገኙት ከቴሌቪዥኖች ነው ማለት ነው በዚህ መሰረት ቤተክርስቲያንን የተመለከቱ መረጃዎች በአብዛኛው ማህበረሰባችን ዘንድ የሚደርሱት በማህበራዊ ሚዲያ በማህበራዊ ሚዲያዎች ከሆኑ እነዚህ ማህበራዊ ሚዲያዎች ላይ ምን አይነት ጥንቃቄ ማድረግ አለብን የሚለውን ነገር ማሰብ አለብን የሚገርማችሁ ነገር ሌላው የተጠየቀው ሁለተኛ ጥያቄ የቤተ ክርስቲያንን ትምህርት ስርዓት አምልኮ በተመለከተ ትምህርት ከምንድን ነው የምትከታተሉት ከየት ነው የምታገኙት ተብለው ሲጠየቁ እነዚሁ አስሩ ሰዎች ስድስቱ በዕለተ ሰንበት በአበይት ጉባኤያት በሰንበት ትምህርት ቤት የሚሰጡ ትምህርቶችን እንከታተላለን ብለው ነው የተናገሩት ሶስቱ ደግሞ በቤተ ክርስቲያናችን ቴሌቪዥኖች እና በተለያዩ ማህበራዊ ሚዲያዎች የሚተላለፉ እና የሚጻፉ ትምህርቶችን እንደሚከታተሉ ገልጸዋል አንዱ ሰው መጽሐፍትን በቤተ ክርስቲያን ትምህርት ዙሪያ የተጻፉ መጽሀፍትን አነባለሁ እነዚያ መጽሐፍት ላይ ጥያቄዎች ካሉኝ ደግሞ የቤተ ክርስቲያንን ሊቃወንት እጠይቃለሁ ብሏል ስለዚህ 6ሳ የሚሆነው ግዴለም በቤተ ክርስቲያን ይመጣል ያስቀድሳል ይማራል በጉባኤ ተሳታፊ ነው በሰንበት ትምህርት ቤት ተሳታፊ ነው 60% የሚሆነው ሰው አጫ ፐርሰንቱ ግን ከቴሌቪዥንና ከማህበራዊ ሚዲያ የቤተክርስቲያንን ትምህርት ለመቅሰም ራሱን ያዘጋጀ ሰው ነው ማለት ነው ስለዚህ እንደዚህ 30% የሚሆነው ምእመናችን የቤተክርስቲያንን ትምህርት ስራት አምልኮን የተመለከቱ ጉዳዮች ከማህበራዊ ሚዲያ ከሆነ የሚከታተለው ሰባ ፐርሰንት የሚሆነው ምእመናችን የቤተ የተመለከቱ ማናቸውንም ወቅታዊ መልእክቶች ከማህበራዊ ሚዲያዎች ከሆነ የሚመለከተው ማህበራዊ ሚዲያዎች በጣም ከፍተኛ ሀላፊነት አለባቸው ማለት ነው ትክክለኛ ኢንፎርሜሽን የቤተ ኢንፎርሜሽን ለምእመናን ለማሰራጨት ትክክለኛ የቤተ ትምህርት ለምእመናን ለማሰራጨት ማለት ነው ይህንን መነሻ በማድረግ በዚህ ባለፈው እንግዲህ የ2015 መጋቢት ላይ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ በኦርቶዶክስ ተዋህዶ ቤተ ክርስቲያን ዙሪያ ዘገባ ለሚሰሩ ትምህርቷን ማስተላለፍ ለሚሰሩ ለሚፈልጉ የገዳማቷን ታሪክ ለሌሎች ሰሚዎች ማቅረብ ለሚፈልጉ ሰዎች ፈቃድ የሰጠው እና ፈቃድ ከተሰጣቸው ሜንስትሪም ካልሆኑ ማህበራዊ ሚዲያ ላይ ብቻ ከሚሳተፉ አካላት መካከል ሊስቱን ወሰደን እና አምስቱን አምስቱን ኢቫሉዌት አደረግን አምስቱን ኢቫሉዌት ያደረግነው ነው በምንድን ነው በቅርብ እንግዲህ ከትላንትና ጀምሮ ማለት ነው ጥናቱ ከተደረገበት ነው ጠቅስላችሁ የለጠፏቸውን አስር ፕሮዳክሽኖች ኢቫሉዌት አደረግን ስንቱ ላይ የቤተ ክርስቲያን መልእክት አስተላላፊዎች ሆነው ቀርበዋል የሚለውን ነገር ማጥናት ፈለገ ምክንያቱም እንደነገርኳችሁ ትክክለኛ ኢንፎርሜሽን 7 ፐርሰንት ህዝባችን የሚያገኘው ከማህበራዊ ሚዲያ ነው የቤተ ክርስቲያንን ትምህርት 30 የሚያገኘው ከማህበራዊ ሚዲያ ነው ስለዚህ ማህበራዊ ሚዲያችን ትክክለኛውን የቤተ ክርስቲያን መልእክት ወይም ደግሞ የቤተ ክርስቲያንን አስተምሮ ማስተላለፍ አለበት ማለት ነው ስለዚህ ስንቶቹ የቤተ ክርስቲያንን ሊቃውንት ተጠቅመው ነው ፕሮግራም እየሰሩ ያሉትን የሚለውን ስናይ ሚዲያ አንድ 50 ፐርሰንት አምስቱ ላይ የቤተ ክርስቲያን ሰዎች አሉ የቤተ ክርስቲያን ሊቃውንት እምላችሁ የጠቅላይ ቤተ ክነት የመምራ ኃላፊዎች ሊሆኑ ይችላሉ የአዲስ አበባ ሀገረ ስብከት የባህላፊነት ላይ ያሉ ሰዎች ሊሆኑ ይችላሉ በየአጥቢያው በመምህርነት የተመደቡ የቤተ ክርስቲያንን ሀላፊነት ተቀብለው አገልግሎት የሚሰጡ ካህናት ወይም መምህራን ሊሆኑ ይችላሉ ሚዲያ 1 50 ፐርሰንት ነው ሚዲያ 2 20 ፐርሰንት ነው ከአስሩ ፕሮዳክሽን የቤተክርስቲያን ሰዎችን የተጠቀመው ስንት ነው ማለት ነው ሁለት ሰዎችን ነው ሚዲያ 3 20 ፐርሰንት ሚዲያ 4 50 ፐርሰንት ሚዲያ አምስት 90 ፐርሰንት እነዚህን አሁን ሚዲያዎቹ የማልጠቅስላችሁ ሀያ ሀያ ያመጡትን ሰዎች እንባራ ስላለማድረግ ነው በዚህ ደረጃ ሚዲያ አምስት ዘጠና ፐርሰንት የቤተ ክርስቲያን ሰዎችን ተጠቅሞ መልእክቱን ያስተላልፋል ማለት ነው በዚህ መሰረት ሊቃውንትን እንደ ግብአትነት የመጠቀም ልምድ ደካማ ነው ማለት ነው ራንደም የተወሰዱ አምስት መጀመሪያ ላይ የተገኙ አምስት ሚዲያዎችን ነው ለዚህ የተከታተል ነው ስለዚህ ይሄ ነገር ስራ ይፈልጋል ይሄ ነገር ስራ ይፈልጋል የሁላችሁንም ተሳትፎ ይፈልጋል በቤተ ክርስቲያን ስም እስካለን ድረስ ቤተ ክርስቲያን የምትፈልገውን ቤተ ማስተላለፍ የምትፈልገውን የትምህርት ሃይማኖት ትምህርት የስርዓት አምልኮ ትምህርት ትክክለኛ መረጃ በማስተላለፍ ደረጃ በጣም ጠንካራ ስራ ያስፈልገናል ማለት ነው ማህበራዊ ሚዲያ ለቤተ ክርስቲያናችን ከዚህ አንጻር ብዙ ጥቅሞችን ይሰጣል ከነዚህም መካከል በቀላሉና በአጭር ጊዜ ወደ ምእመናን ይደርሳል በዚህም ምክንያት የፈለግነውን ትምህርት የፈለግነውን ማስታወቂያ የፈለግነውን መንፈሳዊ መልእክት በአጭር ጊዜ ለምእመናን ማድረስ ይቻላል ማለት ነው በሁለተኛ ደረጃ ጥቅሙ ምንድ ነው በቦታ ረቀትና በሰዓት መቀያየር ሳይገደቡ መንፈሳዊ መልእክትን ለምእመናን ማድረስ ይቻላል ማለት ነው አሁን እኛ በአለም ታይም ዞን መካከል አካባቢ ያለን ሰዎች ነን ነገር ግን ማንኛውንም መልእክታችን ልክ ከዛ ከኖርዝ ከትሮምሶ እስከ ኬፕታውን ድረስ ያሉ ሰዎችን እዛም ትሮምሶም ብዙ ሰዎች አሉን የቤተ ክርስቲያን ልጆች አሉን። ኬፕ ታውንን በጣም ብዙ የቤተ ክርስቲያን ልጆች አሉን። ለነዚህ ሰዎች ዛሬ እዚህ ሆነን የምናስተላልፈው መልእክት ከኖርዝ እስከ ሳውዝ ድረስ ከሁለቱም የመሬት ዋልታዎች ላይ ያሉትን ሰዎች በቀላሉ መድረስ ይቻላል ማለት ነው በሌላ በኩል ከምስራቅ እስከ ምዕራብ ድረስ ከቶኪዮ እስከ ሪዮ ከብራዚል እስከ ጃፓን ድረስ በአንድ ጊዜ መልእክታችንን ማስተላለፍ የምንችልበትን እድል ይሰጠናል ይህንን እድል መጠቀም ቀላል ነገር አይደለም ዛሬ እኛ በዚህ ሰዓት በምናስተላልፍበት ማንኛውንም አገልግሎት በምንሰጥበት ማስታወቂያዎችን በምንሰራበት የቤተ ክርስቲያንን መልእክት በምናስተላልፍበት ሰዓት ጨልሟል ብንልም በስራ ምክንያት በህመም ምክንያት ወይም ደግሞ በተለያየ ድካም ምክንያት ያልተኙ ሰዎች ቁጭ ብለው እኛን እየሰሙ ደስ ብሏቸው የቤተ ክርስቲያንን መልእክት ሰምተው ያንን ሊያሳልፉ ይችላሉ ማለት ነው አንዳንድ ጊዜ ሌላው ጥቅሙ ምንድን ነው አስገዳጅ በሆነ ሁኔታ መንፈሳውያን በዓላትን በቢሮአቸው ለማሳለፍ የሚገደዱ ምእመናን አሉ እነዚህ ምእመናን በበዓሉ ላይ የሚተላለፉ የአባቶችን መልእክት የቤተ ክርስቲያንን መልእክት እንዲሰሙ እድል ይሰጣል ዛሬ ሁላችሁም ታውቃላችሁ ብዙ አብያተ ክርስቲያናት የንግስ በዓላቸውን የበዓል አከባበር ስርዓታቸውን ላይቭ ያስተላልፋሉ እነዚያ ላይቭ የሚተላለፉ ነገሮች በቀጥታ ብዙ ተመልካቾች አሏቸው ማን የሚመለከታቸው ውጭ ሀገር ያለ ሰው ብቻ አይደለም ይህንን እዚህ ቤተ ክርስቲያን ላይ ለመሳተፍ እድል ያላገኘ በጣም እዚሁ አገር ያሉ ብዙ ሰዎች አሉ ስራቸው ቁጭ ብለው እየጻፉ ኮምፒውተራቸው ላይ ከፍተው ስልካቸው ላይ ከፍተው መዝሙሮቹን እየሰሙ ልልታውን እየሰሙ ቤተ ክርስቲያን እንደተቀመጡ ቤተ ክርስቲያን እንደቆሙ ከሌሎች ጋር እንደሆኑ እየተሰማቸው ሊያሳልፉ ይችላሉ ስለዚህ ይህንን እንደ አዎንታዊ አንድ ነገር ልንመለከተው እንችላለን ሌላው ጥቅሙ ምንድን ነው በሃይማኖት ከምንመስላቸው ከሀያ ከአሀት አብያተ ክርስቲያናት ጋር በልማት በተለያዩ ጉዳዮች ትብብር ከምናደርጋቸው የተለያዩ ክፍሎች ጋርም እንደዚሁ ግንኙነት እናደርግበታለን ማህበራዊው ሚዲያውን ሁላችሁም እንደምታውቁት ሁልጊዜ ትስስር ይፈጠራል ከሌሎች አብያተ ክርስቲያናት የልማት አጋሮች ጋር በሚደረግ ግንኙነት የዋትሳፕ ግሩፕ ይፈጠራል ቴሌግራም ግሩፕ ይፈጠራል እነዚህ ማህበራዊ ሚዲያዎች ናቸው እነዚያ ላይ የቤተ ክርስቲያናችንን መልእክት ማስተላለፍ እንችላለን የቤተ ክርስቲያን ልጆች የሰሯቸውን መልእክቶች ያስተላለፏቸውን መልእክቶች እዛ ላይ ፖስት ማድረግ እንችላለን እኛ ጋር ይሄ እየተሰራ ነው በዚህ ቋንቋ ይሄ እየተደረገ ነው ይሄ የህትመት ስራ ላይ አክቲቭ ነን የሚለውን ነገር ለእነዚህ ሰዎች ለማሳወቅ እነሱ ደግሞ የሰሩትን ነገር የዋሉበትን የአገልግሎት መስክ ለእኛ ሲነግሩን ሲያሳውቁን እኛ ከእነዚህ ሰዎች ይህን መማር አለብን እኛ ቤተክርስቲያንም ይሄ መፈጠር አለበት በእኛ ማህበረሰብ ዘንድም ይሄ ነገር መታየት አለበት የሚለውን ነገር ስለሚያስተምረን ግንኙነት ይፈጥራል ጥሩ ነገሮችን ለማስፋት ለማስፋፋት እድል ይሰጣል ማለት ነው ሌላው ጥሩ ጎኑ የማህበራዊ ሚዲያ የአገልግሎት አድማስን ማስፋት ይቻል ዘንድ የምእመናንን ጥልቅ ፍላጎት ምን እንደሆነ ያስረዳ። ተመልከቱ ማህበራዊ ሚዲያ ላይ የብዙዎችን ፍላጎት መረዳት እንችላለን አንዳንዶች የብዙዎችን ፍላጎት ተከትሎ ተግባራዊ ማድረግ ወይም ደግሞ አገልግሎትን ወደፊት ማስኬድ እንደ ህዝበኝነት ወይም በእንግሊዝኛ ፖፑሊስትነት ነው ብለው ያስባሉ ግን አይደለም የቤተ ክርስቲያንን ስርዓት አምልኮ የማይጎዳ እስከሆነ ድረስ የቤተ ክርስቲያንን ቀኖና የማይጎዳ እስከሆነ ድረስ ምእመናን የሚፈልጉትን በሚፈልጉትን መንገድ ለማቅረብ መዘጋጀት እንደ ህዝበኝነት የሚያስቆጥር አይደለም ምእመናን የሚፈልጉት ምንድን ነው የሚለውን ነገር ለማወቅ እድል ይሰጣል የተለያዩ ነገሮች ድሮ እንደምታውቁት ሪሰርች ሲሰራ መጠይቅ ነው አደለም የሚበተ ታክሲ ተራ ተቆሞ ትምህርት ቤት በር ላይ ተቆሞ ገበያ አካባቢ ተሂዶ እባክችን ሙላልኝ እባክችን ሙላልኝ ተብሎ ነው የሚባለው አሁን ግን ምንድን ነው የሚደረገው ሁሉም ነገር ኦንላይን ነው የሚለቀቀው ጊዜ ያለው ሰው እዛ ጉዳይ ላይ ኢንትረስትድ የሆነ ሰው ልዩ ፍላጎት ያለው ሰው ያንን ነገር ስለሚሞላልን ያለበትን ቦታ ጠቅሰን ያለበትን የኑሮ ሁኔታ የስራ ሁኔታ ጠቅሰን ያንን ነገር ለጥናታዊ ጽሁፋችን እንጠቀምበታለን ማለት ነው ልክ እንደዚሁ ቤተ ክርስቲያንም ምእመናን የሚያስፈልጋቸውን ነገር ተግባራዊ ለማድረግ አዲስ አሰራር ለመዘርጋት የሚለወጥ የትምህርት ሃይማኖት አስተምህሮ ባይኖርም የሚለወጥ የስርዓተ አምልኮ ሂደት ባይኖርም ምእመናን በምን አይነት ሰዓት በምን አይነት መንገድ ምን አይነት የአገልግሎት ሁኔታ ይፈልጋሉ የሚለውን ነገር ለማወቅ ይሄ ነገር ይጠቅመናል ማለት ነው ማህበራዊ ሚዲያ ሌላው የማህበረሰብን አወንታዊና አሉታዊ ጎን መረዳት ስለሚያስችል ማህበራዊ ሚዲያ የወንጌል አገልግሎትን ስርተ ቤተክርስቲያንና ቀኑናተ ቤተ ክርስቲያንን በጠበቀ መንገድ እንደ ማይበረሰቡ የኑሮ ሁኔታ ለማዳረስ ይረዳል ይህ ማለት አሁን። አማራ ክልል ላሉ ክርስቲያኖች የምናስተምረው የምንቀርጸው የመንፈሳዊ ትምህርት የምናሰርጽበት መንገድና ደቡብ ኦሞ አካባቢ ላሉ ሰዎች የምንቀርጸው የስርዓተ ትምህርት አንድ አይደለም እዚህ ራሱን የቻለ የአኗኗር ልማድ አለው የአኗኗር ልማድ አለው ይህንን ቤዝ ያደረገ ነገር ግን የቤተ ክርስቲያንን ትምህርት የሚያሰርጽ ለስርዓት አምልኮ ሰዎችን የሚያነሳሳ እዚያ ቦታም ልክ እንደዚሁ ሁላችንም እንግዲህ ህንፃ ቤተ ክርስቲያን ሁሉም አካባቢ ላይ በአንድ አይነት ማቴሪያል እንሰራዋለን አንሰራውም የአየሩ ሁኔታ ይወስነዋል አይደለም የአየሩ ሁኔታ ይወስነዋል። እዚህ ቦታ ስንሰራ ቬንቲሌተር ሊያስፈልግ ይችላል እዛ ቦታ ስንሰራ ደግሞ በጣም ምንም አየር እንዳያስገባ አድርገን ልንሰራው እንችላለን እዚህ ቦታ ስንሰራ የቤተ ክርስቲያኑን መስታወት ዝም ብለን እንዲሁ በአየር የሚያስገባ አድርገን ልንሰራው እንችላለን ሌላ ቦታ ደግሞ ተደራቢ መስታወት አድርገን ሁሉ ልንሰራው እንችላለን በዚህ አይነት መንገድ የቤተ ክርስቲያንን ስርዓት የማያፋልስ እስከሆነ ድረስ የማህበረሰብን አወንታዊም አሉታዊም የአነዋወር ዘይቤ በመረዳት በሚፈልገው መንገድ በቋንቋ ሊሆን ይችላል በኑሮ ሁኔታ ሊሆን ይችላል በሰዓት ሊሆን ይችላል ሊሆን ይችላል እነዛን ተጠቅመን መልእክታችንን ለማስተላለፍ እድል ይሰጣል ሌላ ገዳማትን የአገልግሎት መስኮችን እገዛ የሚፈልጉ ምእመናንን ለመርዳትም እድል ይሰጣል ያው ታውቃላችሁ ሁላችሁም አሁን አብያተ ክርስቲያናት በፊት እዚሁ ጃንጥላ ተዘርግቶ ምንጣፍ ተነጥፎ ነበረ መጀመሪያ የሚለመነው አብያተ ክርስቲያናት ሲታነጹ ከዚያ በኋላ ምን አይነት ነገር መጣ የባንክ ሂሳባችን ይሄ ስለሆነ ሰው በኪሱ ገንዘብ ስለማይዝ ምን ማድረግ ተጀመረ የባንክ ሂሳብ ቁጥሩ አውደ ምህረት ላይ ይነገራል መርዳት የምትፈልጉ ማገዝ የምትፈልጉ በረከት ማግኘት የምትፈልጉ ሰዎች ይሄንን ቁጥር ያዙና በዚ ያስገቡ ይባላል አሁን ደግሞ ይሄ ነገር አድጎ ወደ ማህበራዊ ሚዲያ ሄዷል ማህበራዊ ሚዲያ አንድ ራሱን የቻለ ፕላትፎርም ነው እንደ ሙዳይ ምጽዋት ነው የሚቆጠረው ማለት ነው ካሊፎርኒያ የተገዛውን ገዳም ታስታውሳላችሁ ካታር የሚሰራውን የቅድስት ስላሴ ቤተ ክርስቲያን ህንጻ ግንባታ ታስታውሳላችሁ በማህበራዊ ሚዲያ ከፍተኛ ቅስቀሳ ተደርጎ እነዚህ አብያተ ክርስቲያናት ገዳማት እንዲታነጹ ተደርጓል ሀገራችን ውስጥ ያሉ ብዙ ገዳማትም በእነዚህ በጠቀስኳቸው መንገዶች ብዙ እየተረዱ ነው ከዚህ ባለፈ መንገድ ደግሞ የአገልግሎት መስኮችም ልክ እንደዚሁ ብዙ ሰዎች መንፈሳዊ አገልግሎት ማገልገም ተግባራዊ ማድረግ ይፈልጉና ያንን ያንን ወደ አደባባይ ለማውጣት ገንዘብ ሲያስፈልጋቸው ወደ አደባባይ ይወጣሉ ታስታውሳላችሁ የኢዮት ሲቲቪም የማህበረ ቅዱሳን ቴሌቪዥንም የላይቭ ስርጭት ሊጀምሩ ሲያስቡ እነዚያን ለዛ የሚያስፈልጉ ቁሳቁሶችን የሰበሰቡት እንዲሁ በተለመደው መንገድ ብቻ አይደለም ማህበራዊ ሚዲያም አንድ የገንዘብ ማሰባሰቢያ መንገድ ሆኖ ጥቅም ላይ ውሏል ግለሰቦችም ልክ እንደዚሁ ሁላችሁም ታውቃላችሁ ሰዎች ሲታመሙ ችግር ሲደርስባቸው ክል ሲደርስባቸው የተለያዩ እንቅፋቶች ሲገጥሟቸውና በእነርሱ አቅም የገንዘብ አቅም ያን ከዛ ችግር ነፃ መውጣት እንደማይችሉ ሲያውቁ በማህበራዊ ሚዲያ አደባባይ ይወጣሉ ስለዚህ በዚህ መንገድ ገዳማትን ለመርዳት የቤተ ክርስቲያን የአገልግሎት መስኮችን ለመርዳት ምእመናን ከችግር ነፃ እንዲወጡ ለመርዳት እነዚህ ማህበራዊ ሚዲያዎች ጥቅም አላቸው ማለት ነው መንፈሳዊያን ተቋማትም እንደዚሁ የርቀት ተማሪዎችን በማህበራዊ ሚዲያዎች እያስተሳሰሩ ነው አሁን እያስቀጠሉ ያሉት ስለዚህ ከዚህ ነገሮች አንጻር ጥቅም አለው ማለት ነው ጥቅም ብቻ ገና አይደለም ያለው አሉታዊ ጎኖችም አሉት አሉታዊ ጎኖችም አሉት ከነዚህ መካከል ያው ከጊዜ አንጻር መንፈሳዊ መልእክቶችን ወደ ምዕመናን እንዲደርሱ ብናደርግም ነገር ግን መልእክቶቹ ወደ ምዕመናን ከደረሱ በኋላ ያመጣውን ለውጥ በቀላሉ ለመከታተል እድል አይሰጥም ዛሬ በምናስተላልፈው ትምህርት ወይም በምናስተላልፈው መልእክት ላይ አምስት ሺህ ሰዎች ላይቭ ከገቡ ከነዚህ ሰዎች መካከል ስንቱ በዚህ ጉዳይ ተጠቅሟል ውጤታማ ሆኗል መንፈሳዊ ህይወቱ ለውጧል የኔን ትምህርት ተግባራዊ አድርጓል ቤተክርስቲያን የሰጠችውን ትምህርት ወይም መልእክት ተግባራዊ አድርጓል ብንል ይህንን በአግባቡ ለመገምገምና ተግባራዊ ሌላ እርምጃ ለመውሰድ የሚያስችል ነገር የለም ሌላው ምእመናን ማንኛውንም መንፈሳዊ ትምህርት ኦንላይን እናገኛለን ብለው ስለሚያስቡ ችግር የለም ሄጄ መምሬ ገሌ ከሚያስተምሩኝ ወይም መምሬ ገሌ ከሚያስተምረኝ ዛሬ በዚህ ሰዓት አሜሪካ የሚኖር ሊሆን ይችላል አውስትራሊያ የሚኖር ሊሆን ይችላል መምህር ገሌ ወይም አባ ገሌ ኦንላይን እገባለሁ ብለዋል ብለው ቅዳሴ የሚቀሩ ሰዎች አሉ ወይም ደግሞ የሰርክ ጉባኤ ላይ ቀርተው ይሄንን የሚከታተሉ ሰዎች አሉ ተመልከቱ ይሄ ፋክት ነው ቅዳሴ ቀርተው ማስቀደስ አቁመው ንግስ አቁመው ወይም ደግሞ የተዘጋጀውን መንፈሳዊ በገጽ ለገጽ የሚደረገውን ትምህርት አቁመው ለእነዚህ ነገሮች ቅድሚያ ሰጥተው ብዙ ሰዎች ይሄዳሉ ይሄ ጉዳት አለው ምክንያቱም ቤተክርስቲያን የጸጋው ግምጃ ቤት ተብላ የምትጠራ ቅድስት ቦታ ናት። እዛ የምንሄደው ለመማር ብቻ አይደለም ለመማር ብቻ አይደለም ስንሄድ የሚሸተን ነገር በረከት አለው የምንዳስሰው ነገር በረከት አለው የምንሰማው ነገር ቀጥታ ለኛ የመንፈስ ቅዱስ ጸጋን የሚያሰጠ ነው ያንን ነገር እንድናጣ ያደርገናል ማለት ነው ይሄ እንደ አንድ ጉዳት የሚወሰድ ነው ሌላው ያው በነጻነት ስም ከቤተ ክርስቲያን ቁጥጥር ውጭ የሆነ የቤተ ክርስቲያን አስተዳደር ለመመስረት መደላድል እየፈጠረ ነው እንደምታውቁት እኔ የቤተ ክርስቲያን ተቀጣሪ አይደለሁም ወይም ደግሞ የቤተ ክርስቲያን መስመር ላይ አይደለሁም ነገር ግን ይሄ ነገር ትክክል ነው ይሄ ነው መሆን ያለበት የሚለውን ነገር የሚ ያራምዱ ሰዎች ብዙ ችግሮችን ይፈጥራሉ ከቤተ ክርስቲያን የስራ የሥራ ሐላፊዎች መደበኛ መምህራን ሐላፊነት ያለባቸው ቢናገሩ የሚጠየቁ ቤተ ክርስቲያኒቱን ወክለው የሚጠየቁትን ሰዎች ገለል አድርጎ ሌሎች ከልቶችን ይፈጥራል ማለት ነው አንዳንድ ጊዜ ከቤተ ክርስቲያን መዋቀር ውጪ ያሉና ተሰሚነን የሚሉ ሰዎች ሰዎች እንዲሁም ማህበራት ለመፍጠር እየሞከሩ ያለው ተጽዕኖ ለዚህ አንድ ማሳያ ሊሆን ይችላል እኛ አሁን ሁላችሁም እንደምታውቁት ቤተ ክርስቲያኒቱ በጣም በመንፈሳዊ እውቀታቸው የደረጁ የከበደ ማንነት ያላቸው ቤተ ክርስቲያኒቱን የሚወክሉ ራሳቸውን የቻሉ ሊቃውንት አሏት ነገር ግን እነዚህ ሊቃውንት አደሉ ማደባባይ የሚታወቁት እዚህ ማህበራዊ ሚዲያ ላይ የወጡት ሰዎች ናቸው እነዚህ ደግሞ ራሱን የቻለ ገዢ አካል ስላላቸው ገዢያቸው ደግሞ ማነው የሚሰማቸው ያንን ላይክ የሚያደርገው የሚከተለው ያንን ብዙ ደቂቃ ወስዶ የሚከታተለው ሰው ስለሆነ ገንዘቡም ከዛ የሚመነጭ ስለሆነ ጠቅላይ ቤተ ክነት ያሉትን ብዙ ጠቅላይ ስራ አስኪያጁን ወይም ደግሞ የስራ ኃላፊዎችን ከመስማት ይልቅ እነዚህ ሰዎችን መስማት ያስቀድማሉ ለምን እነዛ ደሞዝ አይከፍሏቸው እዚህ የማያዋቸው አለቆች ናቸው ደሞዝ የሚከፍሏቸው ስለዚህ ወደ ነዛ የማተኮራል ይሄ ነገር እየቀጠለ የሚመጣ ከሆነ ራሱን የቻለ ከልት ይፈጥራል ሰዎች ራሳቸውን እንደ ተቋም መፍጠር መቁጠር ይጀምራሉ ራሳቸውን እንደ ተሰሚ አንዳንድ ጊዜ አንዳንድ መምህራን ናቸው የሚናገሩት ነገር ያስደነግጣል የቤተ ክርስቲያን አባቶችን የሚተቹበት የሚነቅፉበት የሚያዋርዱበት መንገድ ሰጣው እንዴ ይህ ሰው የቤተ ክርስቲያን ሰው አይደለም እንዴ የተሰጠው ስም ታምኖበት የተሰጠው ስም አይደለም እንዴ እስክትሉ ድረስ በጣም አስደንጋጭ ነገሮችን ይፈጥራሉ አሁን ደግሞ የሚገርማቸው ነገር የማህበራዊ ሚዲያ አካሄዱ እየተቀየረ አሁን እኛ የምናውቀው የዋትስአፕ ግሩፕ ነው ቴሌግራም ነው አሁን በጣም ፖፑላር የሆነው ቲክታክ ነው ምክንያቱም አጭር ነገሮችን መልክት ነው የሚያስተላልፈው ከዚያ ባለፈ ደግሞ ዩቲዩብ ነው አሁን ፖድካስት የሚባል ነገር መጥቷል ያ ፖድካስት ሰዎችን በጣም አግንኖ ተቋም አድርጎ ራሳቸውን አስችሎ የሚያስቀምጥ ነው ልክ የኛ እንግዲህ በዚህ መጠን ቅድም ባልኳችሁ መጠን የቤተ ክርስቲያን አባቶችን መምህራንን የስራ ኃላፊዎችን ትልልቅ ማዕረግ መንፈሳዊም የቤተ ክርስቲያን ኃላፊነትም ያላቸውን ሰዎች በጣም እንደ ትንሽ ሰው የሚቆጥሩ ሰዎች በዚህ ደረጃ ከመጡ አሁን የፖድካስቱ በጣም ከፍ እያለ ሲመጣ ቦታ እያገኘ ሲመጣ ደግሞ እነዚህ ሰዎች ራሳቸውን ይቻሉ ተቋማት ወደ መሆን መቁጠር ይጀምራሉ ማለት ነው አሁን ይሄ የምላችሁ ክፍል ቢሮው ማህበራዊ ሚዲያ ነው ማህበራዊ ሚዲያ ነው የግንኙነት ጣቢያ ደግሞ ትንንሽ ቦታዎች አሉት ትንንሹ ስቱዲዮዎች አሉት እነዛ ውስጥ ያደርግና ለወንጌል አገልግሎት ወይም ደግሞ ለቤተ ክርስቲያን ስራ መዋል ያለባቸውን ነዋያት ጠቅላላ የበጎ የበጎ አድራጎትም የምጽዋትም ማናቸውንም ነገሮች የመሰብሰቢያ መንገዶች ይሆናሉ ማለት ነው ሰዎች የራሳቸውን መንገድ እየተጠቀሙ የቤተ ስም የቤተ ክርስቲያንን ስም ይዘው የራሳቸው የገቢ ማሰባሰቢያ ማዕከል ይፈጥራሉ ማለት ነው ይሄ አንድ ራሱን የቻለ ቤተ ክርስቲያን ላይ ችግር የሚያመጣ ጉዳት ነው ሌላው አሉታዊው ጎን የቤተ ክርስቲያንን መንፈሳዊ አገልግሎት ወደ ገቢ ማስገኛነት በመቀየር የንግድ መልክ እንዲይዝ ያደርጋል ተመልከቱ አሁን አለማችን ላይ በንግድ የሚመሩ ብዙ ነገሮች አሉ መመራት የሌለባቸው ነገሮች ደግሞ አሉ ነገር ግን አሁን ለምሳሌ ፍርድ ቤት በንግድ መስመር መመራት አለበት አስቡት አሁን ፍርድ ቤት በንግድ መስመር ከተመራ ልክ እንደዚሁ ሰው ማህበረሰብ ይከበር ከተባለ መነካት የሌለባቸው ቦታዎች አሉ የማህበረሰቡን እንቶ እና የሃይማኖት ጉዳይ ሃይማኖታዊ አገልግሎት በፍጹም ከገንዘብ ጋር የተያያዘ ንክኪ ሊኖረው አያስፈልግም ሰርቪስ የተመለከተ እንግዲህ ማንኛውም ነገር አሁን ገንዘብ የሚሰበሰብበት ቤተ ገንዘብ የምትፈልግበት ለአስተዳደር ሆን የተለያዩ ነገሮችን ለማሟላት ይሁን ፋሲሊቲዎችን ማለት ነው ለማሟላት የሚያስፈልጉ ነገሮች ይኖራሉ ለነዛ የሚሰበሰብበት ነገር ይኖራል ነገር ግን አገልግሎታችንን ስናቀርብ ይህን አገኛለሁ ብለን ማሰብ የለብንም እኔ አሁን ለእናንተ መልእክት እያስተላለፍኩ ነው መልእክቱን ሳስተላለፍ ይህን መልክት አሰላልፈ ይህንን ብር ባገኝ ይህንን ሀብት አገኛለሁ ለዚህ አወለዋለሁ ብዬ አስቤ ነው መዘጋጀት ያለብ መድረክ ላይ ነገ ጠዋት ሳስተምር ነገ አስተምራለሁ ከዚያ በኋላ ይሄንን ብር አገኛለሁ በዚህ ይሄንን ሰራለሁ ብዬ ገንዘቡን አስቤ ነው መስራት ያለብ በፍጹም አይደለም እንደዚህ አይነት ነገሮች እየተፈጠሩ ነው የቤተ ክርስቲያንን መንፈሳዊ አገልግሎት ወደ ገቢ ማስገኛነት እየቀየረው ነው ማህበራዊ ሚዲያ ስለዚህ አንዳንድ የማንገምታቸው ሰዎች እዛ ውስጥ ይገባሉ ቅድም ያልኳቸው የማዳለጥ ነገሮች የሚፈጠሩትም ይህን ካልተናገርኩኝ በቂ ገንዘብ አላገኝም በቂ ተመልካች አላገኝም በቂ ላይክ አላገኝም ብዙ ሰው ሼር አያደርገውም ብለው ስለሚያስቡት በድፍረት ያልሆነ መንገድ ላይ ይገባሉ ማለት ነው ስለዚህ እነዚህ መንገዶች አሉታዊ ናቸው ሌሎ እንደምታውቁት እንደ ቤተ ክርስቲያንም የሚቆጥሩት አሉ ማህበራዊ ሚዲያውን ጸሎታቸውን የሚለጥፉ ሰዎች ገጥሟቸው አያውቁም ፌስቡክ ላይ እንደዚህ እንደዚህ አድርግልኝ እንደዚህ እንደዚህ አድርግልኝ ብለው የሚሉት ተመልከቱ አሁን ይሄ ቅድም መግቢያ ላይ እንደነገርኳችሁ ማህበራዊ ሚዲያው አለምን የዓለምን አስተሳሰብ እንዲገዛ የሚፈልጉት አካላት ማህበራዊ ሚዲያው ራሱን የቻለ ቻፕል ነው ብለው ያስባሉ የጸሎት ቦታ ነው ብለው ያስባሉ ተመልከቱ አሁን ይሄ ከኛ የስራተ አምልኮ የትምህርት ሃይማኖት አካሄድ እየወጣ ነው ማለት ነው ሌላው መሰረተቢ ሲሆኑና የቤተ ክርስቲያንን አስተዳደራዊ መዋቅር ጥያቄ ውስጥ የሚከቱ መረጃዎችን ማሰራጨት ተመልከቱ እነዚህ የማህበራዊ ከማህበራዊ ሚዲያ ጉዳቶች መካከል አንዱ ነው ይህንን እነዚህ ሰዎች ብዙ ሰው እንዲመለከትላቸው ስለሚፈልጉ አንድ እውነት ይይዛሉ እዛ እውነት ላይ ግን በጣም ብዙ ነገሮችን ቀይጠው ያስተላልፉታል የሚቀይጡት ነገር በጣም ብዙ አፍራሽ ይሆናል ያ ነገር በትክክል ለመነሻ እንዲሆናቸው ደግሞ ከውስጥ ሰዎችን ያስነሳሉ አሁን ያው ትላንት ከትላንት ወደ የነበረውን የዓለም ዜና ታስታውሳላችሁ? ኢራን በዚህ ዓትበአ8 ሰዓታት ውስጥ እስራኤልን ልትመታ ትችላለች ብሎ መረጃ ደርሶናል ብሎው ሲያወጡ ነበር አለም የመረጃ ምንጭ ምንድን ነው ብሎ ይላል መጀመሪያ የዘገበው ወልስትሪት ጆርናል ነው መንፈሳዊ መሪው የጦር መኮንኖችን ሰብስበው በዚህ ጉዳይ ላይ ሲመካከሩና አሉታዊ አዎንታዊ ጎኖችን ሲነጋገሩ እንደነበረ መረጃ ደርሶናል ማን ነው መረጃ አድራሽው? እዛ ካለው የጦር መኮንኖች መካከል አንዱ ነው ማለት ነው እዚህ ውስጥም ልክ እንደዚህ ሆነና አያችሁ አሁን የቤተክርስቲያን ክርስቲያን ሁልጊዜ አሁን የሚወራ በአስተዳደር ጉባኤ የተወሰነ ተወስኖ ቃለ ጉባኤው ሳይፈረም አደባባይ ብዙ የሚወጡ ሰዎች ነገሮች ይኖራሉ ለምንድነው የሚወጡት የተወሰኑ ሰዎች ይያዛሉ የሚያዙት በምንድን ነው? ይከፈላቸዋል የሚከፍለው በምንድን ነው ከኪሱ ሰርቶ ጎንበስ ቀና ብሎ ካገኘው ወይም ደግሞ በተለያየ መንገድ የራሱ እንዲሆን ከተፈቀደለት የወር ገንዘቡ ነው አይደለም በዚህ በሚዲያው የሚያገኘው ነገር ስላለ በዛ ገንዘብ ተቋማትን ይሰልላል ማለት ነው ከተቋማት የማያስፈልጉ ነገሮችን ለእርሱ የማይገቡ መረጃዎችን በወቅቱ ሊደርሱት የሚገቡ መረጃዎችን ያለ ጊዜያቸው ያወጣል ማለት ነው ስለዚህ ይሄ ተቋም ያፈርሳል ማለት ነው በተቋም መካከል እንደዚህ አይነት ኢንፎርሜሽኖች ያለ አግባብ የሚወጡ ከሆነ ተቋም እየፈረሰ ነው ማለት ነው ስለዚህ በዚህ አይነት መንገድ ከሄድን ማህበራዊ ሚዲያ የዚህ አይነት አሉታዊ ጎኖች በቤተ ክርስቲያን ላይ ይኖሩታል ማለት ነው ማህበራዊ ሚዲያ ላይ በፍጹም ልናልፋቸው የማይገቡ ራሳቸውን የቻሉ ድንበሮች ሊኖሩን ይገባል ከነዚህ ድንበሮች መካከል አንዱ ታማኒነት ነው ተአማኒነት ነው ማንኛውንም ነገር ስናስተላልፍ እንደ መንፈሳዊ ሚዲያ ራሳችንን የምንቆጥር ከሆነ እንደ መንፈሳዊ መልእክት አስተላላፊ ራሳችንን የምንቆጥር ከሆነ በመጀመሪያ ሚዲያውን መንፈሳዊ ወይም ደግሞ የመልእክት መስካችንን ቴብላችንን መንፈሳዊ ነው ብለን ስንጠራው ለመንፈሳዊው አለም ጌታ ለመንፈሳዊውም ለስጋዊውም አለም ፈጣሪ ለእግዚአብሔር ታማኞች መሆን አለብን ለቤተ ክርስቲያን ስርዓት ላስተምሮ ታማኞች መሆን አለብን በሁለተኛ ደረጃ ትክክለኞች መሆን አለብን ብዙዎቹ የሚወጡ ሚዲያዎች ታውቃላችሁ አንዳንዶቹ ውሸት መሆኑ ተረጋግጦም አያወርዷቸውም ይረሷቸዋል ውሸት መናገራቸውን ራሱ ይረሱታል ተረስቶ አመትም ሁለት አመትም ያ የአንድ ወቅት ላይ የተናገሩት ማኔጅ ማድረግ ይችላሉ እኮ ማውረድ ይችላሉ እንደገና እንዲሰደቡበት ውሸታም እንዲባሉበት እዛው ላይ ያቆዩታል ስለዚህ ትክክለኛ ነገርን ለማውጣት ለራሳችን እንደ ሚዲያ ቃል መግባት ይኖርብናል የስራ ኃላፊዎች ወይም የአገልጋዮችን የግል ጉዳይ ማክበር አሁን የስራ ኃላፊን ስነታቸው በትችት ደረጃ ከሆነ እዛ ሀላፊነት ላይ የተሰጠው ሐላፊነት ይሄን እንዲሰራ ይሄን እንዲያደርግ ይሄን እንዲፈጽም ብለን ነው አይደል ነገር ግን ያንን አልፈጸምም ግድ የለም የሚተችበት ነገር ዜና ሁልጊዜ ግዜ ጥሩ ነገር ላይ ይናገርልን ይችላል በዜና ደረጃ ባለማዊ ዜና ካሰብ ነው እንደውም ባለማዊ ዜና ጥሩ ዜናም ጥሩ ነገርም መነገር የለበትም ምክንያቱም ነቅሶ መሻሻል ያለበትን ነገር መዘገብ ስላለበት ማለት ነው ነገር ግን የስራ ኃላፊዎቹ የተሰጣቸው ኃላፊነት ይሄ የሆኖ ሳለ ያንን ሰርተዋል ተብሎ የሚባል ከሆነ ራሳቸው ይወቀሱበት ራሳቸውን ነው የዜና አውታሩ መውቀስ ያለበት ወይም ደግሞ ዘጋቢው አካል እነዚህን ሰዎች ከዚህ አንፃር ከዚህ አንጻር ከዚህ አንፃር ትክክል አይደለም አለ አንዳንድ ጊዜ ልጆች ላይ ይደረሳል ባለቤት ላይ ይደረሳል እናት ላይ ይደረሳል አባት ላይ ይደረሳል እናት አባት ሞተው የተቀበሩ ከሆነ እንኳን አጎታ ክስ ላይ ይደረሳል ስለዚህ እነዛ አይነት ነገሮች ቢወገዱ የስነ ምግባር ድንበሮች ተብለው እነዚህ ነገሮች በማህበራዊ ሚዲያ ላይ መወሰን ይኖርባቸዋል። ለሁላችንም ሁላችንም የመረጃና የዜና ማቅረቢያ ቃላትን በአግባቡ መምረጥ የቤተ ክርስቲያን መልእክት ሲተላለፍ አሁን እንዲሁ ዝም ብለን ተራ ቋንቋ መናገር የለብንም አሁን ገበያ የምንናገረውን ቋንቋ ቅኔ አቅርቡ ስንባል መምህሩን ፊት ቅኔ ማሌትም ላይ ለቅኔ እንጠቀመው። ምክንያቱም እዛ ላይ መቅረብ ያለበት ራሱን የቻለ የተመረጠ ለአምልኮ የሚበጅ ቃል ቋንቋ ነው መሆን ያለበት የመንፈሳዊ ዘገባ የመንፈሳዊ መልእክት ማስተላለፊያ ቋንቋዎችም የተመረጡ መሆን አለባቸው ያ ብቻ አይደለም የቤተ መልክ ያላቸው መሆን አለባቸው የቤተ ክርስቲያን አባቶችን ክብር መግለጽ አለባቸው ሁላቸውም እንደምታውቁት አንዳንድ ጊዜ የኛ ቤተ ክርስቲያን ለሁሉም የሥራ ኃላፊዎች ወይም ደግሞ መምህራን ሊቃውንት ለብፁዋን አባቶችም ለቅዱስ ፓትርያርኩም የምትሰጠው ራሱን የቻለ የቤተ ክርስቲያኒቱ ቀኖናዊ ስያሜ አለ ለብፁዋን አባቶችና ለቅዱስ ፓትርያርኩ በቀኖና የተቀመጠውን በህገ ቤተ ክርስቲያን የተቀመጠውን ስም ነው የምታስቀምጠው ሊረዝምብን ይችላል ቢረዝምም ግን ቅዱስ አባታችን የእኛ አባት ናቸው ብለው የምናምን ከሆነ እገሌ አባ እገሌ አቡነ ማቴያስ ስላለ እኛ የቤተክርስቲያን ልጆችንን የምንል ሰዎች ባጭሩ መጥራት ካለብን ቅዱስ አባታችን የሚለውን ነው መጠቀም ያለብን ማለት ነው ፎርማሊ መጥራት ካለብን ደግሞ ሁሉንም በቤተክርስቲያን ስያሜ የተሰጣቸውን የቤተክርስቲያኒቱን የሚወክሉበትን ስም የሌሎቹንም አባቶች ልክ እንደዚሁ አንዳንድ ጊዜ የዚህ አይነት ክፍተቶች ይፈጠራሉ ካለማወቅ ከሆነ ችግር የለም ነገር ግን አንድ ስልክ ነው ደውሎ ማን ተብሎ ነው የሚጠራው? ምን ተብሎ ነው የሚዘገበው ምን ተብሎስ ነው የሚጻፈው የሚለውን ነገር መጥራት ከባድ ነገር አይደለም ስለዚህ የዜና ማቅረቢያ ወይም የዘገባ ማቅረቢያ ቃላት በጣም በመንፈሳዊው መንገድ የተመረጡ መሆን አለባቸው የመጨረሻ ለአዎንታዊ ጉዳዮች ቅድሚያ መስጠት ይኖርብናል እንደ መንፈሳዊ ዘገባ በሌላው ዜና ቅድም እንዳልኳችሁ አሎታዊ ነገር ነው እንጂ አዎንታዊ ነገር አስፈላጊ አይደለም መንግስት ይሄን ሰራ ይሄን አደረገ ይሄን ፈጠረ ይሄን መንገድ ሰራ ይሄን ግድብ ሰራ ይሄንን ነገር አለማ ዜና አይደለም የተመረጠው መንገድ ለመስራት ነው የተመረጠው ቴሌኮም ለማስፋፋት ነው የተመረጠው ኢንፍራስትራክቸሩን አለም የደረሰበት ደረጃ ላይ ለማድረስ ነው ያንን ከሰራ ሰራው ነው ነገር ግን በዛ ስራ መካከል የፈጠረው ችግር ካለ እንቅፋት ስለሆነ ይሄ ነገር መደገም ስለሌለበት በዚህ ጉዳይ መማር ስላለበት ዜናዎች ሁሉ መሆን ያለባቸው እነዛ የተፈጠሩ ነገሮች ላይ ነው ለመንፈሳዊው ግን እንደዚህ አይደለም አዎንታዊ ነገሮች ላይ ማተኮር የሚገነቡ ነገሮች ላይ ማተኮር እገሌ ሊያጠፋ ይችላል እገሌ ደካማ ፐርሶናሊቲ ሊኖረው ይችላል ይሄ ተቋም በሚፈለገው መንገድ እየፈጠነ እየሄደ ላይሆን ይችላል ጊዜው በሚፈልገው መንገድ ነገር ግን አዎንታዊ በሆነ መንገድ ይሄ ቢሆን በዚህ መንገድ ቢስተካከል ይሄ ባይሰራ እንደዚህ ነገሮች ባይነገሩ እንደዚህ አይነት መልእክቶች ባይተላለፉ በሚል አሉታዊ ነገርም የሚገለጥበት አዎንታዊ መንገድ ስላለው አዎንታዊ ነገሮችን አዎንታዊ ነገሮች ላይ ማተኮር ይኖርብናል